እንኳን ወደ ኩራዝ እንግሊሽ በሰላም መጣችሁ። እንግዲህ ዛሬ የምናየው የተለያዩ ቅመሞች ስሞች በአማርኛና በእንግሊዘኛ ነው የሚሆነው። በጣም ብዙ የቅመም ስሞች አሉ። የሌለ የቅመም ስም የለም ማለት እንችላለን። በእርግጠኝነት ይህንን ቪዲዮ ትወዱታላችሁ። እስከመጨረሻው ከተመቻችሁ ላይክ ማድረግ ሼር ማድረግ እንዳትረሱ። እንጀምራለን። Welcome to Kuraz English. Basil or basil. Basso bla. Basil or basil. Basso bla. Black cumin. ጥቁር አዝሙድ. Black cumin. ጥቁር አዝሙድ. Black cumin. Black mustard seed. Black mustard seed. Black mustard seed. ሰናፍጭ. Black mustard seeds. ሰናፍጭ. Black pepper. ቁንዶ በርበሬ. Black pepper. ቁንዶ በርበሬ. Black pepper. ቁንዶ በርበሬ. Black cardamom ወይም cardamom ኮሮሪማ. cardamom ኮሮሪማ ሁለት አይነት ነው። ነጭ ይሆናል ጥቁር ይሆናል ያበሻም የሚባል አለ። በአጠቃላይ ግን ኮሮሪማ የሚለው cardamom ነው የሚሆነው። black የሚለው ይሄ ለጥቁሩ ነው። ይሄ castor seeds የሚባለው ግሎ የሚባለው ነው። እንደ ቅመም የሚጠቀሙበት አሉ የማይጠቀሙበትም አሉ። ግሎ ወይም ግሎ ይባላል። this castor seeds ግሎ castor seeds cinnamon ቀረፋ cinnamon ቀረፋ chili pepper ሚጥሚጣ ቃሪያ chili pepper ሚጥሚጣ ቃሪያ clove clove ቁርንፉድ clove ቁርንፉድ clover ይሄ ደግሞ ኬክ ላይ የምትደረግ ጨዋማ የሆነች ቅጠል ነች። clove clover ትባላለች። በአማርኛ ምን እንደሆነ የምታውቁ ሰዎች ካላችሁ ኮሜንት ላይ አስገቡልኝ። clover coriander seed ድንብላል ፍሬ ማለት ነው። coriander ድንብላል coriander ድንብላል anise or anise seed በአማርኛ ፈልጌው ነበር ላገኘው አልቻልኩም። anise seed anise የሚባለው ስሙን ካወቃችሁ ኮሜንት ላይ አስገቡልኝ። አብሽ ጋር መጣን። Fenugreek አብሽ Fenugreek አብሽ Fenugreek አብሽ Dill እንስላል ወይ የእንስላል አይነት ነው። Dill እንስላል Dill እንስላል Cumin አዝሙድ ነጭ አዝሙድ Cumin አዝሙድ ወይ ነጭ አዝሙድ Fennel ይሄም የእንስላል አይነት ነው። ፍሬም አለው። ይሄ የሚታየውም ተክሉ የሚበላ ነው። Fennel እንስላል የእንስላል አይነት ነው። Flax seeds ተልባ የተልባ ፍሬዎች ማለት ነው። Flax seeds ተልባ Garden Cress ይሄ ማን ነው? ይሄ
ፌጦ ነው። garden cress ፌጦ garden cress ፌጦ rue ወይም common rue የሚባለው ጤናዳም rue ጤናዳም rue ጤናዳም sesame seed ሰሊጥ sesame seed ሰሊጥ የሰሊጥ ፍሬዎች ማለት ነው sesame ሰሊጥ nug Niger seed Niger seed nug Niger seed nug pronunciation Niger seed ነው የሚባለው የኑግ ፍሬ ኑግ ማለት ነው Niger seed sunflower seeds የሱፍ ፍሬ የሱፍ አበባ ፍሬ ማለት ነው sunflower seeds rape seeds or canola ጎመን ዘር የምንለው ያበሻ ጎመን ዘር rape seeds or canola ጎመን ዘር rape seeds ጎመን ዘር canola ጎመን ዘር pumpkin seeds የዱባ ፍሬ pumpkin seeds pumpkin seeds ginger ዝንጅብል ginger ዝንጅብል peppermint or supermint ሜንታ ወይም ናና peppermint ሜንታ ወይም ናና peppermint peppermint supermint እና mint የሚባላሉ ሶስት አይነት ናቸው ተመሳሳይም ናቸው ልዩነትም አላቸው ለዛ ሌላ አዲስ ቪዲዮ እንሰራለን peppermint or supermint ማለት ሜንታ ወይም ናና ማለት ነው paprika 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 turmeric earth turmeric earth turmeric earth thyme ጦስኝ thyme ጦስኝ ኮሰረት verbenaceae ነው የሚባለው ኮሰረት የተለያየ አይነት አለ የተለያዩ አይነቶች አሉ ያበሻው ኮሰረት ሌላ ሀገር ላይ ከሚገኘው ኮሰረት ከፈረንጅ ከምንለው ይለያል verbenaceae ኮሰረት rosemary ስጋ መጥበሻ ሮዝመሪና የምንለው ሮዝመሪና ወይም የስጋ መጥበሻ parsley bagdonis parsley የሚባላል በአማርኛ parsley bagdonis vanilla ነው በአማርኛ vanilla chives ባሮ ወይም የባሮ አይነት ነው chives oregano ደስታ ወይም ኦሪጋኖ ይባላል በአማርኛ oregano ደስታ say ይሄ ማጥንት የሚባለው ነው እኛ አካባቢ እንደዛ ነው የሚባለው ምናልባት ሌላ አካባቢ ሌላ ስም ሊኖረው ይችላል say ምናልባት ሌላ ስም ካለውና መጣቁ ከሆነ ኮሜንት ላይ ያስገቡልኝ አመሰግናለሁ thank you in advance nutmeg
ጉዝ ይባላል ምናልባት ሌላ ስምም ካለው መጣቁ ሆነ አስገቡልኝ ኮሜንት ላይ nutmeg Thank you for watching. I hope you've enjoyed this video. Please let me know if you have some comments and don't forget sharing. Thank you. ስለተከታተላችሁኝ በጣም አመሰግናለሁ ጠቃሚ የሆነ መረጃ እንዳገኛችሁ አምናለሁ ምናልባት ለእናንተ ባይጠቅማችሁ ለሌሎች ሰዎች ሊጠቅም ስለሚችል ሼር ማድረጉን አትርሱ ኮሜንት ላይ አዲስ ማጣቁት የስፓይስን እዚህ ላይ ካለ ኮሜንት ላይ አስገቡልኝ አመሰግናለሁ በሚቀጥለው ቪዲዮ እስክንገናኝ ድረስ ባይ ባይ